የተከበራችሁ እንግዶቻችን ጥሪያችንን አክብራችሁ እዚህ ስለተገኛችሁ እጅግ በጣም እናመሰግናለን። በተለያዩ ጉዳዮች አለመግባባቶች ሲከሰቱ በሐደ ሲቄ ስርዓት ያንን አለመግባባት እንዴት አድርጎ መፍታት እንደሚቻል እንግዲህ እናያለን ማለት ነው። ለዛሬ እናንተም እዚህ ተገኝታችሁ እንግዶቻችን ከሐደ ሲቄ ጋር ተያይዞ የተለያዩ ሐሳቦችን እየሰነዘራችሁ አብረን ቆይታ እናደርጋለን። እንግዲህ ዝግጅታችን ወደ እናንተ የሚቀርበው ደግሞ ሳምንታዊው ማማ አፍሪካ በተሰኘው ዝግጅታችን ነው። በተለያየ ጊዜ በዚህ ርዕሰ ጉዳያችን ብዙ ሀሳቦችን እናነሳለን። ዛሬም እንግዲህ ወደዚህ ወደ ድሬዳዋ ከተማ መተን ደግሞ በባህላዊ የግጭት አፈታት ስርዓት ውስጥ ሐደ ሲቄን መርጠን ነው ከእናንተ ጋር ውይይት የምናደርገው። ውይይታችንን ከመጀመራችን በፊት አጠር ያለች እንግዲህ ቪዲዮ እንድትከታተሉ እናደርጋለን። በዚህ በሐደ ሲቄ ጋር ምን አይነት የግጭት አፈታት ስርዓት አለ፣ ባህሉ በአጠቃላይ ምን ይመስላል የሚለውን የሚያሳይ አጠር ያለች አንድ ዝግጅት አለች። እሱን እንከታተላለን። እሱን ከመጀመራችን በፊት ግን ዝግጅታችንን የምንጀምረው ደግሞ በአባቶች ምርቃት ነው። ጉያራ ጉያ ነገ ረቢ ነዋጎድ ወልተጂ ተኛስ ወልተጂ ኸይሪ ቀብዱ ረቢ ነዋጎድ ወረ በርኖተ በርሲሴ እራ በረቱ ረቢ ነዋጎድ በከራ ዱፍነ ነገ ረቢ ነዋጎድ በከመጅሩተና ነገ ረቢ ነዋጎድ بك سبحان ربك ذات اما يسفون والسلام على المرسلين الحمد لله يا عزيز يا كريم يا الله اكملتن ورا نغان ولا نغان بلو ربنا اقول ورا ولي بيخ ربنا اقول ورا ولي الرابيخ ربنا اقول ورا جلال وان اتلو في تناز قد ربنا اقول ورا والبيخ اكالنيتي والميفه ربنا اقول ورجال الله والقيبل ربنا أقول كذا روبا قبل أيه بسم الله الرحمن الرحيم يا ربي نجينا بوشتي نجينا نولج يا ربي والتجيل والتجيم الكي ربنا أقول آمين. إيه هذا سينك يعني مكان واسا مكان برتو تاتي ورخا متلية وجيتنا كماتي فين تعباس ربنا أقول تجنينو آتاتو أبوتين قداتي ساجراتو نولينا جرانو إيه ورول جلاونو أقول بيتين نجي ربي أقول بلا بلا سمي نرحاكو تدشي دشي نرحاكو إيه خقول خالق أبيك سبحان ربك رب العزت يا مهزيبون وسلام المسلمين والحمد لله رب العالمين يا عزيز يا كريم يا الله እጅግ በጣም እናመሰግናለን ባህላዊ በሆነው በዚህ በመርቃት ዝግጅታችንን ስለጀመሩልን። እንግዲህ ቀደም ሲል እንዳልናችሁ አሁን በቀጥታ የምናልፈው ሐደ ሲቄን በተመለከተ ወደምናሳያችሁ አጭር ቪዲዮ ይሆናል። እሱን ተከታትለን ወደ ውይይታችን እንመለሳለን። ፎሌንቴ ኛራ ነማ ቀምዴኑ ፍዴ ጅርቲ የካ አከም ደለገኒ ሰፉ ማሊ ጻፍሰኒቲ ዘራ ሀናገርተኒ ቀራ ቀብደኒ ገራ ኸኘኑ ፍዱ ደንዴሰኒ ፎሎን ኸኝ ሐደ ሲቄ ሰፉን ታኔ በለይሰኒ ዳንጋረ ተለለኒ ወሰናረ ተለለኒ ኦዶ አዳን ዳበን ዳበን ቁዶ ፍነየዱ መንጫራን ሀንገሉ ቦል ባሱ ገኒ
سالف كامنة غرا على سيكة في نير في جراخان بدي سانيتي سكات سيكة دبرتو تاسته أبا قد أبراز جسنا جنة في نير في نير سال لشو وصلنا را ولا لني جارسا في جارتي دا جارسيني سنترا غروبي لشو تو قلتهم أفولين تينيا وامبريدا دليتني نما تكامو صفوت هنجة بسي أكا عادات هنجة نبرف دو خيساني والفوات دان سننجا غرب با قد أبنيتي دي مخانا قد تينيا والنكالان لطا غرب ما أبا قد أيانا قلتهم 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 عليكم السلام ايه فادر منين تي تشيكابني فيني على سي كان سي كما خيده برتيته الى هانغا جيتا ودوني في منغود دون درتو اولانو دو درو وان سانغي ابا غدا برغني اولغا فتني ادا هيني تفسني صفو ديغني جنني جرح لي سمبر في نيرف ريني فين اونو عرب دي تي في ابا محمد جاي عرب محمد جاي ابا محمد جاي سالا تشوتو نجران ابوتي لما غزي ولد برتون ها وان كينيا سودو دمباسين ياني تو مولو مقبر سانيس رب نيويل رب البول باسي من جان كون من جالو بونا باسو فدفي اساي اس جرري سناف دمه خي سنده سنه من جان كو كيني كوني لا فيصل لچوتي ايه وسنا من غدونا داني سين باب نايس دان باب دوب مالي اكمت مالي اس دن قرتجه دفي منچ مان خا نره دفي نرك غود اونو بام ابا ما كان اونو أني سقوسين كمان جاك يا بطل دلو بطل يا باس ودا اتفي كهتو. وسام أيجي سيدا بس يمد كابس. ما كنت أقول لا يا أمي مرة مي كانوا نو دابد جت كهتو وكسرت ما أراك. خميرازة اسم باس اسم بان أبا كيسم برا. ميرازة دورتي خاقو دمبان. ميرازة خان دمباني مي. خي أشتى كده كنتي فدافن. ما كنت دو دوران بي تسان. انا من قد دوس غير صفات تيجيچوغا دوبا اتسي كيف فاني اركنغا اركن ايه اركن وصلنا كيجيچي ميت ايه وصلنا في ساو ودي قبا مالي متان جو لي مالي دي وصلنا كي اسا سون جو متي يون دي وصلنا كي جرا دينا في ساو ودي قبا وصلنا رد وصلنا كي سمبر جارسي بيخو ايه من قد دوم بيتو سنا بكم امدوراس دوبنيتي من قد دوتني اتسي كيف wanni rabbiin isin irra dhaabee fi akkanatti odoo isin lubbuu waliin balleessin isin dhaqqabdeef amma duraas dubbii teessan tana dubbannee jirra beeyta wasana bakka tana dhufnee hin beeyne malee nuti manguddoo gandaa dheeynee itti ergine deemaa laalaa wasana manguddoo jaarsa gandaatiitu jaarsa ollaa san jiruutu beeka jenne haati siqee biti cufti tasii waan taateef arratti dubbii ollaa sii sanitti cin dhufte jecha saniifuu amma waan beeytu isin aanuu mirkaneessitu. ايي قالت ومي باغدا لو غادا حرت كوني صلاخي يا حرت كوني سادسي كيتي ايه ايه صراخنا ناخذ نو خدي لي سين قالت ومفدامو هاتا تومني دي مساني خنغك ديبني لاليت توري هقول علن متلين لو رحاني الجري خان اولال لاليت توري غرهن نو دبرسي هقول ما خنا ولو ما انتاني لاليت توري خابوتي غدا سين ماولي لالي ايغا حاينني اولي حاينني برايا ني بودا ولين سان تابون كو دو سافون تيني تابون كو دو دو داخين خغنا مارج عادان تيني غدا كان اول لو لو لبني دو لو سان ابا ساعه سيكيتي فبان غدا على لمبودا دي بياني لما دو لو لو ولبونتون يك كلمه دا دبلتو انت عارف
نتو سفو تينج أبساني جرني جرنا كنا بعدا كأجل نبغى فتام كابان جا. أني وانجو أبابا ما تجاي. هاتي سيكة. ها دبي دفتر شوفا واي ياي دفتر تابزت. هاتي سيكة نمدورة أبانان إشيرة تجتشة ديفاتون بعدا تيفي. هذا سيكة دورت توان جتشة هما سنجان. مانغودو أني خبجاني جتشو. هير خيني خمانغودو. ha oromo aadan insaan qaba jaarsani qabaje dubartisni qabaje kana famaysin haati si qeedo isin dura dhaabatu odo dhaabatu wali oriwun badi dha jecho badin haada si qeeda maayad haada si qeeda balleysu yechun ubisa qabdan jecho maysin ubisan haada si qe وسانا جاتونا ما وني سينمرو وسانا سيكا كافالتا كارنتا جاتوزا تا في وسانا ولينا تمبالايزودرا او دو اسين تابتو لافرا هاتني ولي اوروسان بيتشان او كم جاتا دوغمجتي باغاداس باغادا دوغمجتي تدرافا يوغ ابدو هادا سيكيت نما كان داك ام نوفي نما نمما كام نوراتي راهوغوتا نغود لاتشالوف جانامان دبن لا يجلوف نمد أبني دورة تفايو قبضو هارسي كيتي وأمبو موف كبا واسيامي بو فايو أفتكا تكونا حنا تولي بكا حنا تكونا أبو تيكا داواني نسيني سر ريسو جرا أيه أنا ميتي صفو تيين تابسيني صفو ما حادا في آدمنا وجرو اللو لي خانا تابسي أنا إيرو ساني فاتشن جيرو أيه أنا سانو ما ولي متي ولي نغرخي سان ديما جرو رانا ريرا دابد ملي وصونا جرو جرو ولد دبني ايه اكنتا تدرابي انا ولد دبني ترى درابي انا درو ولدني ثاني ولد ديما فين رد عبد وانتيف انا صفو انا خيس صفو دي كانت كن اسماركنا بيت اما سميفو اتسي كيتس ابسقنته نوتي دوبين اكريف ات تيمت تنو فكاته اروانغوت ايه اتي نمغودا نمچو فرخات وسن سنيس بيخوين سي متاخيت ونجولد هاتي مناتونيس مالي قامي تانجول لد أبا منا برينجرو بيتا دعيرا أبا منا كاب تيسين مشي يون وسنا كاد ديريسة واسو كاب متاخي وان تيفجتش وسنا كاد ديريسة دابد واسال سير رجيتة يجتش أما أما سنيفو أوفي ولي غوتنيتي والزيارة لي وسنا سن تكوني دربا أيه في تاني بعدها قالت هومي أنا ما دبرتو تخيني خنا بروانين كاية دون كابا abbot jari la meyo sana da walla man dubartin kabane su kabdi male dubbi ogusun kabdu isan kunis demani walla bani haretti lolo bira umo sontein lolo kana kabane su da nutti yechu kabani dubartonu kun bayle sani jirani injan wariye walli e wariye li fidi khum ay malif ga herri khenya dubarti tana wasi tana yamse su baita ni khabaja safu qaban abban balle su du makabu isan kan amati isin ama hati mahmadis hati yusuf balleste wanjir tu jecha wasiya me wasi mata lumiti ga khayam tu wasi nama bira lalle dubu da gara galte ti wasi amta no maka ni tu mata أتيسي أمي واسي نهرتي واسي ناتا تيزيا لما دواني نعرفك كأن لطي المسي بوتي كلا جوني تر مالف المفوتي الم المسي خنما أباد إيران خنما أبا تاف ما بنتو خايه ديمي إنك كرا لفر راكه ديلا ديلا كسي ترفشا غودا يعني منو تيمان كنا أكستاو نيكاب داوات سري داوا أديرا خيتي أديرا خيتي تشاو سري داوا أديرا غي جابلليز باغدا يا أديرا غي جابلليز انجي بديا مو درابا يابا امين امين واسي يامي درو ابي ناتي تيجي واسي يامتي تاتي تاتي في اي غتا نوتي الرواج نتكلم سك أم نبيتني ترى أما سنين ولد أبو مدرة غافتي تكوش ونجي جتر سنين ألا هذا بتني تك أبو عارسي كه أما بود إنسان كون أول كاني
ولا زيارني ولكاتي ولدوبتني ولكاتراتك ولمرمتني ولمرمتني خيوات يا زيارة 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 ياسب اللي ربي يا إسن الرهاقب بوبا قال إسن أتولج أدان أرومو تكرت تشافت أتنتنا بريد دودا ورج أفت أتو إسن أقول ورج أرتي بيا بيو أرارس إسن أقول ورج الله أرارس بيا بيو أرارس إسن أقول بياك سبحان ربي كا الحمد لله رب العالمين يا عزيز يا كريم يا الله بيتين بيتين يا رب يا غد امين ايتوبيا تك رب يا غد امين ورتكم ما جرات رب نوا امين بلا رب نورا حق امين والله لا في والله رب نورا حق امين والتين رب نوا يد مي امين بدو خالق ابيك سبحان ربك رب عزت ما يسبون والسلام على المرسلين الحمد لله رب العالمين يا عزيز يا كريم يا الله ሲል እንደ ተከታተል ነው ግጭቶች በተለያየ ምክንያት ሲፈጠሩ ሀደሲቄዎች ያንን ግጭት ለመፍታት የሚሄዱበትን ስርዓት አሳይተውናል እጅግ በጣም እናመሰግናለን እንግዲህ አሁን ወደ ውይይታችን ነው የምንገባው እዚህ አዳራሽም ያላችሁ በየቤታችሁም ሆናችሁ ይህንን ዝግጅት የምትከታተሉ በሙሉ ይህ ዝግጅት ወደ እናንተ የሚደርሰው በመንሽ ፕሮዳክሽን በማማ አፍሪካ ፕሮግራም ሲሆን ዝግጅቱን ወደ እናንተ እንድናደርስ ድጋፍ ያደረገልን ዩኤስኤድ ነው ዩኤስኤድን እናመሰግናለን ያው ውይይታችንን ያደረግን ቆይታ እናደርግ ይሆናል ከዚህ ሰዓት በኋላ ከኛ የተወሰኑ ጥያቄዎች ወደ እናንተ ይደርሳሉ እናንተ ደግሞ እንግዲህ እዚህ አዳራሽ ውስጥ ከተለያዩ ቦታዎች ተውጣጣችሁ የምታጩ እንግዶች አላችሁ ባለሙያዎች አላችሁ ባህሉን በደንብ የምታውቁ አላችሁ የሀገር ሽማግሌዎች አላችሁ ሁላችሁም እንግዲህ ተሳትፎ ያደረጋችሁበት የምንቆይ ይሆናል ውይይታችን ማለት ነው መጀመሪያ የምናደርገው እንግዲህ መነሻውን እናያለን በመጀመሪያ በዚህ አካባቢ በማህበረሰቡ መካከል የሚፈጠሩ ግጭቶች መንስኤዎቹ ምንድናቸው ግጭቶች የሚፈጠሩባቸው ምክንያቶች ምንድናቸው የሚለውን አይተን ነው የምንጀምረው ሁላችሁም በየአካባቢያችሁ እንግዲህ በተለያየ ጊዜ ግጭቶች ሲፈጠሩ ተመልክታችሁ ሊሆን ይችላል ከአካባቢ አካባቢ ሰዎች በተለያየ መንገድ ሊጋጩ ይችላሉ ግለሰብ ከግለሰብ ማህበረሰብ ከማህበረሰብ በብዙ መንገድ ሊጋጭ ይችላል እናንተ የምትመለከቷቸው በተለይ በአብዛኛው ማህበረሰብን ከማህበረሰብ የሚያጋጩ ነገሮች ምንድናቸው ዱቢን አከቲ ወኒ ሃቲ ሲቄ ከይሰንጅረን ታቶ አጉመ ጭፋው ሃደ ሲቄቹን ዋሁን ደሲ ድረደገያ አቦቲ ድረ ከተደገይስ በዲ ቶልቻ ወንደ ይስጠጋ ምንም ጉዳይ ሃትስቄ የሌለችበት አይሆንም በጭራሽ ሃትስቄ ማለት ሁሉን የምትሰማ ከአባቶችም ቀድማ የምትሰማ ናት ሰው ተጣልቶ ከተያያዘ እርሷ ትታደጋለች ጮሃ ግጭቱን በማስቆም የሰው ነፍስ ታተርፋለች
ሀቲ ስቄ ቀዳሚ የምትሆነው በዚህ ጉዳይ ለዚህ ነው። የቤት አባወራ ከእንቅልፉ ሳይነቃ በጠዋት ወጥታ ሁሉን ትሰማለች። የጠፋውን ሁሉ ታጣራለች። የግጭት ምክንያት የሚሆነው አንዱ ድንበር ነው። ሁለተኛው ቤተሰብ እርስ በእርሱ ሲጣላ ነው። ሌላኛው ባልና ሚስት ሊጣሉ ይችላሉ። ሌሎችም ግጭቶች ይኖራሉ። እንዳመጣጣቸው ይስተናገዳሉ። ወልቡይስ ቶኮ ማቱማ ፊቲ ፊ ማቲ ወልደባጀቻ አይ ቶኮ ዳንጋዳ ታካሞ ጆሉ መወልደብ ዲፋረቲ ነምኒ ወልደብ። አንዱ የግጭት ምንጭ ወሰን ነው። ሌላኛው በልጆች ጸብ ምክንያት ትላልቆቹም ይጋጫሉ። ሌላው ባሉባልታ ግጭት ይነሳል። በዚህ ሀደሲንቄዋ ሁሉንም ስለምትሰማ በቦታው ቀድማ ደርሳ ግጭቱን ታረጋጋዋለች። ሰዎች በትንንሽ ጉዳዮች ሁሉ ሊጣሉ ይችላሉ። የሰው አህያን ከታሰረበት ፈተ ራስህን ካሰርክ ግጭት ይፈጠራል። ሀለሲቅ ጌጉዶረ ቀብድየቹ ሀረዮ ሂከቴ ሀሬ ነማተ ሂዳጅቱ ኛተሌ ነምኒ ወልበዘየቹ እና ዋይዋንት ትቅሾራ። አብዛኛው በውሃ በጫት ጉዳይ የመሬት ጥበትም አለ። በመሬት ላይ ብዙ የሰው ህይወት ይጠፋል። እስካሁን ባለን ጥናት ብዙ የሰው ህይወት በተለይ በቤተሰብ ውስጥ የመሬት ጥበት አለ። እንደዚህ አይነት ነገሮች አብዛኛው አካባቢ በሐረማያ አካባቢ አወዳይም አለ ኮምቦልቻም አለ። እነዚህ አይነት ነገሮች ከፍላጎት ጋር ወይም ከኢንተረስቱ ጋር የራሱን ምርት ለማግኘት የራሱን ኑሮ ለማሻሻል በሚያደርገው ጥረት ላይ እንደዚህ አይነት ግጭቶች ይፈጠራሉ። የሰው ህይወትም የንብረትም መውደም ችግሮች ይከሰታሉ። በሐረማያ አካባቢ ግጭቶች እንዴት ይነሳሉ የሚለውን ሐሳብ ሰጣችሁበታል። ግጭቶቹን ካየን አሁን ደግሞ እነዚህን የሚነሱትን ግጭቶች የሚፈቱበት መንገዶች ምን ይመስላሉ? እነሱ ላይ ሐሳብ ስጡን እስኪ። በተለይ በሀደሲቄ ስርዓት የሚፈታበት መንገድ ምን ይመስላል የሚለውን እሱ ላይ እንወያይበት። አሁን ሰው ሲጣላ ለምሳሌ አሁን ባልና ሚስትም ሆኖ ጎረቤቶቹም ሲጣሉ ከኛ ቀደም ብሎ የሚሄዱ ሌሎ ጎረቤቶች ሊሆኑ ይችላሉ። ከዛ በኋላ ነገሩ እየሰፋ ሲሄድ እኛ ነው የምንጣራው። ስንጣራ እኛ የምንሄደው ኦዳ ይባላል፣ በኦሮሞ ህግ ማለት ነው። በአባገዳና በኦሮሞ ደንብ ኦዳ የሚባለው ትልቅ እንጨት አለ፣ እንትን ኦዳ ትልቅ አለ። ያ ኦዳ ስር ሆነን ነው ተጠራርተን ሀደሲቆቹ ተሰብስበን እልልታ። ራሱ ሁለት አይነት እልልታ ነው የሚኖረን። እልልታ የክፋት እልልታና የደስታ እልልታ ይለያያል። የክፋት እልልታ ኑኑኑኑኑ ነው የምንለው። የደስታ እልልታ ሲሆን ደግሞ እልልልል ነው የምንለው። እኛ ይሄ ነገር ሰፍቶ ሲመጣ ጎረቤት ወይም እዛ አካባቢ ያሉ ሰዎች ሳያቅታቸው ነገሩ ወደ እኛ ሲመሩ መጥቶ ሲነግሩኝ ለምሳሌ እኔ ጋር መጥቶ ሲነገር እኔ ወጣ ብዬ ሀደሲቄን ይዤ ሀደሲቄና ያዛ ላይ ያለው ከሀደሲቄ ጋር ተያይዘው ያለው እርጥቦች ነገር እነሱ ራሳቸው ሰላም የሚፈጥሩ ሰላም የሚያመጡ እሱን ነው የሚያመለክቱት። እሱን ይዤ ወጥቼ ስል ችግር እንዳለና ነገር እንዳለ ይገባቸዋል። ሁሉም ያንን ሀደሲቄን ይዞ እየሮጡ የሚመጡት ዛሬ ምን መጣ ምንድን ነው ብሎ ሲመጡ እስቲ ቁጭ ብለን እንወያይ የሆነ ነገር ደርሶናል ብዬ አማክራቸዋለሁ። ከዛ ተያይዘን ኦዳ ስር እንሄዳለን። ከዛ ስንቀመጥ ያለውን ችግር የተጣሉትን ሰዎች ፎሌ የሚባሉ አሉ ከኛ ውስጥ ሄዶ የሚያመጣልን እንደ መንግስት ምንሻ ወይም ፖሊስ ነው የሚባሉት። እንደኛ ደግሞ በኦሮሞ ደንብ ወይም በአባገዳ ደንብ ፎሌ ይባላል። ያንን ፎሌ ሁለት ሰው ነው የሚኖረን። እነኛ ሁለት ሰዎች ሄዶ እነኛ የተጣሉትን ሰዎች ይዞልን ይመጣሉ። ከዛ እዛ ወደ አስር ቁጭ ብለን ለምን ተጣላችሁ፣ በምን ተገናኛችሁ ብለን ነው የምንጠይቃቸው። ያው እኛ እንደዚህ ጥፋተኛ የሆኑትን ቁጭ ብለን አይተን ጥፋተኛ የሆኑትን ላይ ፍርድ እንሰጣለን። ያላጠፋም ካሁን በኋላ ጥፋተኛውን ጥፋቷን ተቀበላለች፣ ተመልሳችሁ እንዳትጣሉ ብለን እነሱን እናስታርቃቸዋለን። ካስታረቅናቸው በኋላ በእልልታ ነው የምንለያየው ማለት ነው። አባገዳም እዚህ ላይ ይረዳናል። አባገዳንም ጨምረን ፎሌዎችም ሆነን ሽማግሌዎችም የአገር ሽማግሌዎችንም እንጠራለን።
እንደዛ የእምነት አባቶችም ከቄስም ከሙስሊም ከሼካም ጠርተን አንድ ላይ ሆነን ከባድ ነገር ሲኖር አንድ ላይ ዛውዳ ስርቁጥ ብለን ነው ተወያይተን እንዴት ነው የነገር መፍትሄ የምንሰጠው ብለን ተነጋግረን መፍትሄ ሰጠን እነሱን አስተርቀን ተሳንዲሳሳም አርገን በፍቅር አብረን እንድኖሩ ሰው ነው የማይጋጭ የለም ግጭት ሲመጣ ደግሞ ቶሎ መብረድ አለበት የምን ነገር ነው ይዘን ሄደን እናስተርቃቸው ማለት ነው በዚህ በባህላዊ በሆነው የሐደሲቄ የግጭት አፈታት ስርዓት ውስጥ ዋናውና ተሳታፊዎቹ እነማን ናቸው ግጭቱን ለመፍታት ለማስታረቅ ተሳታፊ የሚሆኑት እነማን ናቸው እናቶችን አይተናል ግን እናቶች ብቻቸውንም ስላልሆኑ እነማን ናቸው የሚሉትን እንስኪ ይብራ ወይ ነሙታ ደስንቄ ገርጋራንኬስ ሐደስቄዎች ግጭቶችን እንዲፈቱ የሚያግዘው ፎሌ ነው ፎሌ እንደ ህግ አስከባሪ የግጭቱ አካላትን በቁጥጥር ስር አውሎ አባገዳዎች ጋር ያደርሳል ሌሎቹ ሴቶች ናቸው ሴቶች ጮኸው ግጭቱን እንዲቆም ያደርጋሉ እነሱ ግጭቱን ካስቆሙ በኋላ ፎሌ ደርሶ የግጭቱ አካላትን ወደ አባገዳ ያደርሳቸዋል ግጭት በመፍታት ሂደት ውስጥ እኚህ ሶስቱ ናቸው የሚሳተፉት ሁሉም ሴቶች ከተሳተፉበት በኋላ ጉዳዩ በአባገዳዎች ይያዛል አባገዳው የግጭቱን ሁኔታ ከብዙ አቅጣጫ ካዩ በኋላ ጥፋት ያጠፋውን ሰው እንደ ኦሮሞ ገዳ ስርዓት ይወስኑበታል በግጭት የተሳተፉ አካላትም ወንድማማችነታቸውን እንዲያጠብቁ አድርጎ ጉዳዩን ይጨርሰዋል ኢሳንካና ጅዱት ኦቦሉማን ኢሳኒያ ከጭሙ ታሲሴቲ ካንፊቱ ተውሳቲ በአካባቢው ማህበረሰብ ውስጥ ትልቅ ቦታ የሚሰጣቸው ሰዎች ይሄንን ጉዳይ ለማስፈጸም የሚመረጡበት መንገድ ምንድነው? ምን አይነት ነገሮችን ማሟላት ይኖርባቸዋል? ሽማግሌዎቹ አብራቹ አያይዛቹ እንድትመልሱልን ነው። ለምን ወጋ አትሲ ከዳ ረኮት ከተይርቱዳ ሐደስንቄ አንድ ግጭትን ለመፍታት አዋጅ ስታውጅ ለቦታው ቅርብ የሆነ በአይኑ አይቶ ዝም ብሎ ካለፈ ከጠላት ቤት ይቆጠራል። ይላል የኦሮሞ ባህል ቅርብ የሆነ ሰው ከሐደስቄዋ ጋር ይሳተፋል ሰላም ካወረደ በኋላ ጉዳዩን ወደ አባገዳ ይወስዳል እንጂ የተመረጠ ሰው ብቻ እርቁን አያወርድም የኦሮሞ ህዝብ ግጭት ፈቺዎች ብሎ የሚመርጣቸው አራት ነገር ያላቸው ነው አንደኛ ትዕግስት ያለው ሁለተኛ ሙሉ ጤንነት ያለው ሶስተኛ በችግሩ ዙሪያ ዕውቀት ያለው አራተኛ ተሰሚነት ያለው መሆን አለበት የሚመረጠው ሰው ችግሮቹን ከላይ እስከ ታች መረዳት የሚችል መሆን አለበት እንዲህ የሚል አባባል አለ ማታ ማታ እግርና ራስ በልብስ ይጣላሉ እግር ከራስ ልብስን ይገፋል ራስ ከእግር ልብስ ይገፋል እጅ ደግሞ አሽማጋይ ሆኖ ሁለቱንም አልብሶ ያስታርቃል ይህ ሰው እንዲህ አስታራቂ መሆን አለበት አብስከኒ ወልት ያራርሳ ለምንሁን ይነማከነ ለመወል ያራርሱ ተውቃ ባጅቹላ ገለቶማ ሐደስንቄና አባገዳ የሚባሉ ያገር ሽማግሌዎች ያባቶች ያይማኖት አባቶች የሚባሉት ስራቸው ሁሌ ያው እርቅ ለመፍጠር ነው ሌላ ስራ አይደለም እርቅን ለመፍጠር ነው ይሄ እርቅን ሳያዛቡ ፍታዊ ኡነታውን ለመወሰን ነው ዛጋ ያሉት ዳኛ ቢሆን ወይ አቃቢ ህግ ቢሆን አንዴ ተሳስቶ ወይ ቢያደላ ከዛ ጋር ይነሳል ዝውውር ይደረግለታል ወይ ይባረራል ከህዝቡ ፊት ዞር ይደረጋል ሐደስንቄ ግን ኡነቱን ከይዛ ካልሄደች ዞር የምትልበት ቦታ የላትም አባገዳም ቢሆን ኡነቱን ይዞ ካልሄደ ዞር የሚብለበት ቦታ የለውም ማለት ነው ስለዚህ እዛ ከባቢ ያለው የሽምግልና አፈታት ሁኔታ ኡነት ላይ የተመሰረተና ኡነትና ኡነት ብቻ እነዚህ አካላት ለዛ ቅርብ ናቸው ቅርበት አላቸው ህብረተሰብ ውስጥ ነው ያለው ህዝብ ውስጥ ነው ያለው አንድ ነገር ሲከሰት ወዲያኑ በተለይ ሴቶች አካባቢ መረጃ ይደርሳል እዛም መግታት ይችላል ወይ ማስቆም ይችላል ካቅም በላይ ከሆነ ደግሞ ለሚመለከተው አካል እዛ
ለብረሰቡ በባላሃዊ ምልክት የሚያሳዩበት ሁኔታ አለ ወዲያውኑ እዛ አካባቢ ያለው አካላት ከእንትን ፖሌ የሚባሉ አሉ ወጣቶችም ሴቶችም ይሳተፋሉ በተለይ ወጣቶች እዛ አካባቢ ታማኝ ሆኑ ታማኝነት ያላቸው ይሳተፋሉ ያንን ችግር ለመፍታት ወይም ግጭቱን ለማስቆምና ለማስቀረት ከፍተኛ ጥረት የሚያደርጉበት ሁኔታ አለ ስለዚህ የሚሳተፉት አባገዳዎች አሉ ሴቶች ሀደስቄ ያለውን ችግር ካወጣች በኋላ ካገኘች በኋላ ወደ አባገዳ ትመጣለች አባገዳ ደግሞ ጫያ አለ ጫያ ላይ ቁጭ ብሎ መቀመጫ ቦታቸው አላቸው ያ ቦታ ላይ ቁጭ ብሎ ያለውን ሪያሊቲ እነተና እነተን ብቻ ይዘው ችግር ይፈታሉ ያ እንደዚህ አይነት የባህላዊ አፈታት ስርዓት አንደኛ ለህዝቡ ቅርበት ነው መረጃም ይዘያገኛሉ ለተለያየ ለእንግልት ለወጪ አይዳረጉም ፍርድ ቤት ሄዶ ክርክር ማድረግ ላይ አቅም ያላቸው የሌላቸው ህዝቦች አሉ እነዛ ነሶችን ያለው ሁኔታ ዛው መፍታት ይቻላል ማለት ነው ብዙ ጊዜ ይሄ ባህላዊ የግጭት አፈታት ስርዓት ጠቀሜታውን እናነሳለን እንዴት ነው ማህበረሰቡን የጠቀመው ጠንካራ ጎኑ ምንድነው የሚለውን ነው እናነሳው በተለይ እንግዲህ ሁሉንም አይነት የግጭት አፈታት ስርዓት ታቃላችሁ እናንተ ዘመናዊውንም ባህላዊውንም ተጠቅማችሁበታል እንደ ማህበረሰብ ይሄ ባህላዊ የግጭት አፈታት ስርዓት ዘላቂ ሰላም ለማምጣት ማህበረሰብ ከማህበረሰብን የኡነት እርቅን ለመፍጠር በማህበረሰቡ ዘንድ ቅርብ ከመሆን አንጻር ያለውን ጠንካራ ጎን እናንሳ ጠቀሜታው ምንምን ናቸው በጣም የምትጠቀሙባቸው መንገዶች ምንምን ናቸው በዚህ ባህላዊ የግጭት አፈታት ስርዓት ውስጥ ይሄ ባህላዊ ግጭት አፈታት ጠቀሜታው በጣም ብዙ ነው ፍርድ ቤት አሁን ለምሳሌ ሁለት ሰው ተጣልቶ ፍርድ ቤት ከሄደ ቢያንስ ቢያንስ እዛ በር ለመግባት ከ2000 ብር በላይ አውጥቶ ነው ወረቀት አጽፎ ፍርድ ቤት ገብቶ ምንም ያደርገው ይሄ የባህላዊ ግጭት አፈታት ደግሞ ለየት ይላል ምንም ብር አያስጠይቅም ልክ በዳይና ተበዳይን ማስታረቅ እውነታውን ፈልጎ ማስታረቅ ብቻ እንጂ አደስንቀም ብትሆን ምንም አታገኝም የሚከፈላትም የለም ለሰላምና ለሰላም ብቻ ስለቆመች ነው አባገዳም ቢሆን እንደዛው እና ጥቁሙ በጣም ብዙ ነው ኢቪን ለምሳሌ ሰፈር ውስጥ ነው ድርጊቱ የሚፈጸመው ከተማ ለመሄድ ትራንስፖርት ይወጣል እዛው በዛው ነው ይሄ እዛው በዛው ነው የሚፈታው ባልና ሚስት ይጣሉ ከብዙ ጣውረድ በኋላ ስንት ብር አውጥተው እንደገና ለሸማግሌ ይሰጥ ተብሎ ከፍርድ ቤት ሲወሰድ ፍርድ ቤት ያቃተው እዛው ወዲያው ነው ይጨርሳሉ እነሱ እና ጥቅሙ በጣም ብዙ ነው ገራግሩማን ከራ አዳቲን ወልደምን ሰፍሮቹ ቲቪ ከራም መያዲን ፎረውዳ በባህላዊና ዘመናዊ መንገድ ግጭትን መፍታት ያለው ልዩነት የመጀመሪያው በባህላዊ መንገድ የሚፈታው የግጭቱ ተሳታፊዎችን ግንኙነት ያጠናክራል ይሄ ልዩ ያደርገዋል ሌላኛው በትንሽ ወጪ ህብረተሰቡ እዛው በአካባቢው ቅርብ በሆነው ግጭቱን ይፈታል ሌላኛው በባህላዊ መንገድ ግጭቶችን መፍታት የኦሮሞን ባህል እንዲያድግ ይረዳል ጉዲነ ዱዳቪ አፋን ኦሮሞቲ ከይዘቲ ባዬ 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 ሙርተይዛ ረጆኩን ከሲያሜው ጀምሮ ለምሳሌ አደስንቄ ኢንስቲትዩሽን ወይም ተቋም እየተባለ ነው ተመላልሶ የሚባለው እነትንሽም ቢሆን በዚህ ላይ ጥናት ስለሰራው ሀደ ሲንቄ እንደ ተቋም የለም ሲንቄ ነው ያለው ሀደ ሲንቄ የሲንቄ መሪናት ተመርጣ ሲንቄን ስርዓት የምታስገናት እንጂ ሀደ ሲንቄ አንድ ግለሰብ ሲንቄ ግን ተቋም ነውና በዚህ ቢስተካከል የሀደ ሲንቄ ወይም ሲንቄ አካሄድ ችግር መፍታት ብቻ አይደለም ግጭት መፍታት አንዱ አካል ሆኖ አንዱ የሲንቄ ስርዓት ስራ መስኮ ነው ሌላው ለምሳሌ ከፈጣሪ ጋር የማስታረቅ ስራ ዝናብም ቢካለ በጣም ችግር ከተፈጠረ ወደ ወንዝ በመውረድ በመጸለይ አጠቃላይ ለሀገር በመጸለይ
زناب النظام أدعى كذا رأسه يا أدعى بيزوسويت بزاد أدعى كذا تكو إرداد عندي درس أشوف كامبين زمان شاب ما أدرك يمسات تفو ناتشوا ليلاو تقوامو سفينو تقوامو بكميته مي واقرا يدلهم كعب بتشبهلا هذا سينك هولم سيتوش هذا سينك ناتشوا كعب بوبهلا كهذا سينك أو كهذا سينك ولا إمرتنا ماريونا سلازي تلقو سينك إنسرات إنسرات مياوتاو يا سينكينو يا سيمبل بيجلاي كلهلة يا كبري ملهم إن أتوشنا أشوا ليجوا تشوا سيا جابوا ميديت ريكورتهم ساتوا أشوا كا جابوا ولا إسكي موت درس سينك وايلا يا أشوا بعلاقة يجيتي تفتات تكمو يملاو عندنا بعلاقة يجيتي تفتات سماهنا مدرين مياجناين سونا سونا مياجناينو سماهنا مدرين مالت كتفت روجار با أوداسر كأملاكار يمياجناينه. سلزيت السرو بسوستنو. مريت مريت لا يعلو. إن كلايدكمو كيزابرجار. إن ما فساوي منو. إن قلبتهالو. artificial ليه بزمناو هي قج. بفرد بيت دين. تقاسن. عندو تاسرو. عندو تقطو. مكدو أكاهد سايحون كذا بوتا. إجيك بتأم هيلالو. عندي كتاكايدة. إن ذي أنا توي قيتشة فتات ولتنيا ودو على مملسنا قريلو بفي السوم مملسين ولتنيا نقدر بقيتشة توست يتقاتشو سويتش يمشي الرشا يركنو ميارقوت كذابو على يمشي الرشا زمدوني نوم مكترلوت الناي فرسال من نقدر منين فرعتش إلهم تاسرو يوتاو كيم بقالوست اللي جواي تشلال يتقدو لتو يقدو إنه يتقدو وجن بطلات النتلي كتلي تشلال بهي بزمناوي أكاير ما عرفناه. يمكن أنتم زمناويو من دونه يتفاون يتفاوي كتا كذا بوالا بولتتم خاكل يالو relationship مينيون. جن يونت مينيون بملو لا يسرى. سون قابي موت بزاهدة توست هدا تو كلا في بوالا نبايلاوي يجي تشيتا فتا سرعة تو كتكاونا واني بوالا بولتتم. سوي موت باتشو يجداوم وجن. سلام نو نواردو. ناندان دي بوتان داوم دسملو. كذا بوالا اند يدم زند ناندال لاجو ثقترو. غابي تشاون كوا بولت تما خاكلي ما يفسامي باتوني ثالل مالاتنو بغرمو سرعات. اهون زيغا يمنا يو تلقو تت تلقو تت اي كادو. يادر رغوتن بغرمو باهل اي واشم. سو كغدلم غلين غدي يالونا هدونا كذا انسو. نانتي ششو بلو يششال. አይደብቅም የሰው ደም እንኳን ቢያፈስ በኦሮሞ ባይል አባገዳም ጋ ከሄደ ራሱ ምስክር ነው ያጠፋ አይደብቅም ምክንያቱስ መሐላ አለ ይህ መሐላ ይሰጣሉ ከመሐላ በኋላ ነው ነገሩ የሚጀምሩት እንትን ያለውም ደሞ የተከሰሰም የከሰሰም ሁለቱም መሐላ ይገባሉ እኔም በውሸት አይደለም የከሰስኩኝ إنهم دموع هي سوية إن تنادي جنوا ويس بزي مكناتنا هي إننا أدركوت تعايش تنال بلو مسكروتشو إنتم بلو وات أورس أي بزا نجاروتشو بكمانا يالكال باهلاوي سبال كلال نجاراي دللا كذاوتشي دموع ليجنا ليج ستالو إنات يزاي ناتنا يزين نات يتالالو سوستنيا متى مغلغل تادر قالتش كاكم واو بلاي كونتش لدن داتشو بلا تدم يزا ودمي ملكتو تاسلا للفالي باهي لنتون اهينو تيتو كزاوشي دمو هادا سيكي مبالو يسينكي ومينش انات ناتش سوست نگر انات للي تيسات عليك ان دورسي يبرمزجيا مچانيا يبالال كاتي كاقودامي قررت عليه يدرو قل في اللم يدرو انو من نورا بيت كل فعل نبرا من أني أقرط تسات عليك مسأسك أم تسات عليك النات سيك أم تسات عليك سوستوا يا درا النات نو يا النات درا نو مالتي نو يكيرتا يا درا النات سيتلو الله شو هذا سينك أنا شو سيسوج بملو ساتشو ندالو ليجي إننا يعني نيزا أو كالتشيم يعني نيزا يوتا لونجي بادو شو أيوة تام كمشم بادو ميتوا تاسد بباهيل كيل كيلنو
يعني سيكيو يزات ورطالج منافقوش انتن عيد درات درون كسواغا يعني سيكيو يزج عيد تغو تكبر عليج قدم سيل يا سيكي يا بحلاوي قجتا فتات تنكارا قونو چو مني مسلالو تقمو من دنو يميلون عيتنا لنا اهون دموسكي بزيه بحلاوي يا قجتا فتات ያሉት ችግሮች ምን ይመስላሉ? የሚያጋጥሙት ችግሮች አሉ ወይ? ስርዓቱስ ሊስተካከሉ የሚገቡ ያሉበት ችግሮች ፈተናዎች አሉት ወይ? በዚህ ላይ ሐሳብ ሰጡበት። ረኮን አደስቂተነ ተቆንነምቱ አንዳንዴ መጥቶ ጉዳዩን ለሐደስቂዎች የሚናገር ሰው ጉዳዩን ሳያውቅ ይሆንና ነገሩን ያበላሻል። የነገሮችን ስር የማያውቅ አይን ያወጣል ይባላል። በዚህ ሁኔታ ያ አይን ያወጣል የተባለው ጉዳዩን ለሐደስቂዎች ሲናገር ችግር ይፈጠራል። ሐደስቂዎች ግጭቱ እንዲቆም ካወጁ በኋላ ግጭቱን ለመፍታት በሚሄዱበት ጊዜ ሚስጥሩን አውጥቶ ግጭቱ እንዳይፈታ የሚያደርግ ለሐደስቂዎች ፈተና ይሆናል። ገዳና ሲቄ ለቱ የማይነጣጠሉ ናቸው። አንዱ ባንዱ ውስጥ ነው የሚገኘው አይነጣጠሉም። አንድ ላይ ናቸው አባንድነት ነው የሚሰሩና ሁለቱንም አነጣጥለና ናይ ከቦታ ቦታ ይለያያል። አሁን የግጭት ተፈታቱና አሁን ሲቄ ኢንስቲትዩሽኑ ላሱ ኦሪጅናሊቲውን ይዞ የተበቀ አለ። ሌላው ደግሞ ዲስቶርትድ የወደ ከፖለቲካ ከአይማኖትና ከዘመናዊ ከመጡ ነገሮች ጋር እንተያይዞ ያሉ ነገሮች ይላሉ። እና አንዳንዱ ቦታ ላይ ኦሪጅናሊቲውን እናይም። ሁለተኛው አይማኖት ነው። ከአይማኖት ጋር ሲናደብላልቂ እናያለና አይማኖትም ኢንፍሉዌንስ ያደርጋል። አንደኛውን ኢንፍሉዌንስ ያደርጋል። ሌላው ዘመናዊነት ነው። አሁን ዘመን ሞደርኒቲ ምንድን ዲሲሚኔት ይደረጋል የተሰራጨ ይድና ያኛውን ምንድነው ሳብ ወዲ ሳፕሬስ ያደረገ ይድና ያኛው ኦሪጅናሊቲው እንዲያጣ ያደርጋል። የሲንቄ ተቋም እንደስሙ ሁሉንም ነገሮች ማየት አይችልም። ሁሉንም ግጭቶች ማየት አይችልም። ባይዘው ፎከስ የሚያደርገው በሴቶች ጉዳይ ላይ ነው። ልክስ መሰረትም ራሱ ሲንቄ በገዳ አንዱ የገዳ ክምፕ ነው ብያለሁ። እና በተለይ የሴቶች ጉዳይ ላይ ትኩረት ሰጥቶ የሚሰራ ተቋም ነው። አሁን ሴቶች ሲጎዱ ድምጽ ያሰሙ የተጎዳች ሴት እየጮች ስትወጣ ሌሎች እየደረሱ ጉዳው ሐደስቂዎች ጋር ይደርሳል። ከዛ ወደ ሌላው ስቴፕ ይሄዳሉ። ወንዶች ሁለተኛ ደረጃ ላይ ነው የሚመጡት። ጉዳው ምንድነው? ጥቃቱ ሴቶች ላይ ሲደርስ ነው። በየጊዜው ከሞደርኒቲ የሚባል ባህል ይባል ሃይማኖት ከውጭ እየገባ ከውስጥም ብዙ ጫና ፈጥሮበታል። ወደ ችግሮች ሲመጣ እንደዚህ አከባቢና እንደሌላ ቦታ ለይተን ካላየን በጣም ያስቸግራል። እንደዚህ አከባቢ ለምሳሌ ኮምፒቲንግ በጣም ኮምፒት የሚያደርጉ የግጭት አፈታቶች አሉ። ለምሳሌ ጃርሰብያ አለ። እዚህ ጃርሰብያ ያገር ሽማግል ጃርሰብያ ዳሚናዎች አሉ። በጣም ለዘመናት ችግር ሲፈቱ የነበሩ እና አሁን ከዛ ጋር እንዴት ተቀናጅቶ እንደምሰራ ሁሉም ለብቻው ይሮጣል ወይስ አንድ ላይ ተቀናጅተው ነገር ይሰራሉ? እሱ ግልጽ አይደለም አሁን። እና ያ ነገር እንዴት ተቀናጅተው እንደሚሰሩ ይዘከባብ ያሉት የሲንቄ ስርዓት ውስጥ የሚሰሩ አባገዳዎች በዚህ ጉዳይ ላይ ተመካክረው ወጥ የሆነ መስመር ካላስ ያዙ ሁሉም በዚህ ውስጥ ይገባና መጨረሻ ላይ በድንበር ላይ በስራ ባውንደሪ ላይ ላሱ ግጭት ሊፈጥር ይችላል። ሌላው የፋይናንሻል ተቋም ነው። ይሄ ተቋም ኖርማሊ ባይ ዘ ዌይ የሶሳይታል ኢንስቲትዩሽን ነው። ቢሮ የለውም። ፋይናንሻል ባጀት አልተወሰነለትም። ስለዚህ ብዛው ውስጥ የሚሰሩ ሰዎች በነጻ ይሰራሉ ይባላል። አንዳንድ ጊዜ ግን በነጻ እስከመቼ ችግር ይፈጥራል ሱራሱ? ምክንያቱም ሰው ይደክመዋል። የትራንስፖርት አለ፣ የምን አለ፣ ወጪውን የሚሸፍነው ማን ነው? እንደ ተቋም ቢሮ የለውም። ቢሮም ቢኖረው ደግሞ የመንግስት አካል ስትራክቸር መዋቅር ውስጥ ገብቶ ባጀት አይለቀቅለትም። ስለዚህ እንዴት ይቀጥላል ምለው ራሱ በጣም አሻሚ ነው። ሌላው ሞደርን ኢንስቲትዩሽን ዘመናዊ ተቋማትና እንደዚህ ባላዊ ተቋማት
ድንበራቸው የቱ ጋር ነው እንዴት ሰራሉ አብረው ምለው ምንም ነገር ፖሊሲ የለም አቅጣጫ የለም ያኛውም ሰራለው ይላል ይሄኛውም ሰራለው ይላል በአንድ ነገር ውስጥ ነው ይሄን እንዴት ነው አቅጣጫው የሚቀመጠው እስከምን ድረስ ነው ባውንደሪ ምለው አልተቀመጠም በትክክል ካልተቀመጠ ዝም ብሎ ኮምፒቲሽን ነው ምክንያቱም ምን ይሆናል ኢዛ ካልሆነ ለት ሰውየው ወደ ሌላው ፍርድ ወደ ሞደርን ፍርድ ቤት ለመሄድ የሚያግደው ህግ የለም ስለዚህ ሰው ኢዛም ጊዜውን ይጨርሳል ሰውየውን ቢካለ ወደዚህ ይመጣል ይሄ የባህላዊ ግጭት አፈታት ስርዓት እንዴት ነው ወደ ወጣቶች እየተሸጋገረ ያለው ቅብብሉ ምን ይመስላል እንግዲህ የሆነ አካባቢ ላይ ስካውን ድረስ እንደቀጠለ ነው በደንብ እየተሰራበት ነው ሲባል ሰምተናል በሆነ አካባቢ ላይ ደግሞ አይ ተቋርጦ ነበር አሁን ግን እንደ አዲስ ባህሉን ጠብቀን እየሰራንበት ነው የሚል ሐሳቦችም ተነስተዋል እንደዚህ አይነት የመግባት የመውጣት አይነት ነገሮች እንዳይኖሩ ባህሉ በቋሚነት ቀጥሎ ወጣቶችም ተቀብለውት ወደፊት ዘላቂ ሰላም ዘላቂ ፍቅር ዘላቂ አንድነትን ለማምጣት በህዝቦች መካከል መፈቃቀር መከባበርን ለማምጣት ያስችል ዘንድ እንዴት ነው ቅብብሉ በምን መንገድ እየተሰራበት ነው ቀደም ሲል ያነሳችሁት ነገር አለ እናቶች ለልጆቻቸው የሚያወርሷቸው ሶስት ነገሮች አሉ ዋና ዋና ነገሮች ብለናል በዚህ ላይ ብዙ ሐሳብ አንስተናልና ከዚህም ባሻገር ይሄንን ባህል ስቱባ ባህሉ እንዲቀጥል ወደ ትውልድ እንዲሻገር እስከዛ ከሀገርም አልፎ ደግሞ ዓለም አቀፍ ደረጃ ላይ ተዋቂ እንዲሆን ይሄንን ድንቅ ባህል በምን መንገድ እየተሰራ ነው የሚለውን እናንሳ በአሁን ሰዓት የተለያዩ ተቋማት አሉ የኛ ተቋማት ጸጥታን ቢሮ ይሄንን ትኩረት በመስጠት እንደ ማዋቀር ተሰርቶለት እየተሰራበት ነው በተለያዩ ወጣቶችን በማሳተፍ በተለያዩ ደረጃዎች በተለያዩ እርከን ይላሉ የመንግስት አካላት በተለይ የጸጥታ ቢሮ አካላት ብዙ ስራዎችን እየሰራበት ነው ግን በቂ ነው በቂ አይደለም ቀጣይ ብዙ እንሰራበት ነገሮች አሉ ጅምሮች አሉ በተጠናከረ መልኩ ኢንስቲትዩሽን በሆነ መንገድ መቀጠል አለብን የሚል አለኝ የተጀመሩ በተለያየ ወረዳዎች በተለያየ ከተሞች አሁን እንደ አለማ ወረዳ እንደ ሞለ ወሰነው ነው እንጂ ሌላ ወረዳዎች ላይ አሉ ያለማ ወረዳ ያለማ ከተማ እንደ ሞዴል መውሰድ ይችላል ቀርሳም ላይ አለ ሌላም ቦታዎች ላይ አሉ እነዚህ ነገሮችን ማስቀጠልና ወደ መሬት ማውረድና በተለይ ታች ያለው ወጣቶች ይሄንን ከአባቶቻችን ወርሰው ለሰላም ከፍተኛ ሚና አለን እኛንን ባለቤት የሚለውን ግንዛቤ ማስጨበጥና ስልጣና መስጠት አስፈላጊና ለወደፊቱ ምን ከኛ ብዙ የሚጠበቅ ነገር ቢየንም ማስቀምጠው አመሰግናለሁ ያው ስራቱን ሲንቄን ስራት ለማስቀጠል ወጣቶች ላይ ወጣቶች ወደዚህ ወደ ባላይ እንትከሙ ለማድረግ አትልቁ ስራና ትልቁ ፈተና የሚጠብቀን ይሄ ነው ትንሽ አሁን ባለው ሁኔታ ወጣቶች ትንሽ ወደ ዘመናዊነት ወደዛ ነው ሚዛናቸው የሚደፈው ስለዚህ እኛም እንደ ወጣት እንደ አንድ ወጣት የኔ ድርሻ ነው ይሄንን ባል በደንብ ወጣቶቹን ተቀብለው እንዲሄዱ የኔ ድርሻ ለመወጣት ከዚህ ጊዜ ጀምሮ ዝግጁ ነኝ ዝግጁ መሆን አለብን እና በሲንቄ ስራቱ ያው የወጣቱን ድርሻ የመጀመሪያው ፎሌ በዚህ በዶክመንተሪስት እንኳን ዳያችሁት የፎሌውን ድርሻ የሚጫወተው ፎሌ ማለት ፖሊሱ ወይ ደግሞ ሚሊሻው የዛ ስርዓቱ ልክ እንደ መንግስት ማዋቅር የመንግስት ማዋቅር ውስጥ አሁን የመንግስት ማዋቅር መሬት እንዲይዝ ትልቁን ድርሻ የሚጫወተው የጸጥታ ዘርፉ ነው ያ ልክ እንደዛ እንደ ጸጥታ ዘርፍ ነው ወጣቶች እዛው ስለሚያገለግሉት በዚህ ስርዓቱ ውስጥ ማለት ነው ለዚህ ወጣቱ ወደ ዘመናዊነት ከመመዘኑ ይልቅ ወደዚህ ይሄን ባህላዊ እንዲቀበል በአደሲንቄ ስርዓቱ ውስጥ ፈተና ምን ይሆናል በዛ ስርዓቱ እንኳን ፈተና የሚሆኑት ወጣቶች ናቸው በአብዛኛው በወጣቶች ግጭት መሃል በዚህ ስርዓት ቢመጣ ላይቀበል ይችላል እሱ ዘመናዊ ነኝ ብሎ ስለሚያስብ ስለዚህ እኛም ትልቁ ስራ ይሄ ይጠብቀናል እንሰራበታለን ብዬ አስባለሁ አመሰግናለሁ ያው መጨረሻ መጠቃላይ ላይ ነን ያለነው ለምሳሌ መዋቅሩ ላይ መሰራት አለበት በተለይ ማለት ነው እንደ ወረዳችን የምናይ ከሆነ መዋቅሩ ላይ የተሰራ ነው በአስተዳደርና ጸጥታ በኩልም ማለት ነው በህግ አግባብ ከሚፈቱት ይበልጥ በሽምግልና የሚፈቱት ብዙ ናቸው ወጣቶቹን ደግሞ በዚህ ላይ ስልጠና በተለያየ ጊዜ ከዩኤስአይዲ ጋር ከተለያየ ፕሮጀክቶች ጋር የተሰራ ነው ያ መስራት ያዝነውን ወደ ታች ወርደን መዋቅሩንም እየሰራን ነው ለምሳሌ የሀገር ሽማግሌዎች የግጭት አፈታት ላይ እንደ ወረዳ የባል ግጭት አፈታት መዋቅር አለ መንግስት የዘረጋው ማለት ነው
يا يباهل أوك أكر إسكتا جسكا كوالي درس يتسر رابطنو وطاتون ساياس ساتف عندم چگر يتفتا يدلن مالنو نگرگن سيتو چلاي بطلاي بسيكي سرات لاي انديت مفتا تالبت سيتو چ وطاتو چ تساتا في ميونو بتي ميلو لاي گنا چگر اللهونم مالنو بزو مسرات يالبتنو ياو عبد الله كزون اندان سوت مالنو كلاي جمروس كتاچ يتسرابتنو وطاتو راسون يازغا جنو نگرگن أباغداو چاچن حدسكيو چاچن وطاتو چن ماسل تلاي مازغاجت لاي آهونم بزو سراو چياس فلقار لولا مالت فلق جنو وطاتو فلفي تمرت كالاگنيا يمي مار بطردل كالاگنيا اندو يمار مالت اي چالم چگر كمفتات يلق وطاتو چن مازغاجت يبلتان نيا اندنيا وردا مالنو اندكرسا وردا بزو مواقرو چالو كزا مواقرو چست وطاتو چاندنا چو چگرو چ سفتو كوطاتو چگار نو عبرو مفتو گن ياچن گدا سيستم سراعتون ماستمر ياون مورو چاچن كزان دانسوت مالنو بطلية يمدر رقلاي منساتي چلال لو دفيتم يزگا جلبية اسوالو اندن نانتم مالتنو بزالي مسرات اللبت وطاتو چگن اندو وطات كنيا جمرو مواقرون لما تناكر چگرو چل لما فتات زگجو لما هون زگجو مونا اللبن كزيبت انستو لما لتنو ومسكنا اللبن ايه يباهيل سنسراتو چ بامهالو دلدلو تاقرطو نبار كمسراتو جمرنو مانكباكب يازنو لمسالي من مرتي آدا سببال باهي هزبو راسو اي قبلو گنزب يالو ودزاي روطال تيگل يفلقال ماستمار يفلقال اهو وطاتو چلائي من دزاو امست درجة مالف اللبت وطاتو چو گامي يالو تيتيكو ميبالو گرگدو ميبالو اللي فولو اللي كوسا اللي بنزي لاي مسراتنو يتزاگاجنو كزاك مسراتو جمرو قالاس تماروت اگرو وغنون زيگاون يما يوك يونال سو وفاري لقال فارين داي لق كزاك مسراتو جمرو سمن تامت انا تستمرو اللي چلیج گاميتي تي قومي بالاون انا تستمارات چون ودووچ ياسو تال ترو نگر مامن متمامن ورك اونت وچ يالمن ناگر اونتون تناگرو مهد بحق لاي بيچا من ناگر زمبلو ايهي حامت منامن يبزاو فرس للقاقننو ودفرو ايه ملسننو ايه تاقلننو كتمرت بيتم با ادميو ايه سبسامنا چو نا چو ترو نگر يگنجال بلن انمانيالن گن گزي فجال گزي نتا يقال يانن ملسو با اگر ماقوم گزي نفلقال بورومو باهل با امست نگر نو ما متداد درو با سيرا ويم با هگ منگستو با صفو با هودا با غدا يتداد درا كزيو چي ايهنوم ترو ارگو يامتوتن ترو ارگو ياستماروت لج ياسادگوت لج ترو ياسبال ترو يمنيال بيتا قاتلو ترو ايفلقم لج سو قلو ترو ايفلقم لج لسو راران ترو تفلقال ياستمارك دكمش موتش نو سو ماستمار بلو لجو كبيتو كواتا ترو لجونو يواتا البمل امنن ياستمار ننو تنش گزي فجال انجي ترو تيتلا اندرسالن امس اگنالو غلطو ما بتبالو تلا تنش لما جمار نو من در نو انديت نو ودو وطاتو من ناس كدو ملو اندنيا بمانگست ميدرگو نگروچ اندالو هنو لاني اندهي مسلين سنك سرعات نو ولمي سالي هون كدن بسنن نگاگرين بلو سنك سرعاتو لا قبو سيتوچ كنات ودى لجي تلال لفا لجي ستا قبا انات يان دولاني بلو يتلي ينشت قرطات ستاوالي كذابوالا يا اوتوريتي يسوايونا سوسايتيو بزاوست نو بزا سيستم است سلالة مالت نو اون ده سوسايتي بزا سيستم است ننوي كذان سار سيستمون ده گنا يمملس بايلون يمملس نو يان داندو سو وطاتو بزاوست انديال في كتفلقه سيستمون مملس نو لسيستمو بوتا مستت نو ماكبر نو كذابوالا ودزاني قوالي مالو ليلاو بتنشو كاريكولي مكرس تايقا كاريكولم كاريكولم اجي لمثالي اگداس راتي ياستمارين نو بزاو متان
የሲንቀ ምስራት አንዱ በገዳ ስርዓት ውስጥ ያስተማረን ነው መሰለኝ በዛ በዛ ትውልዱ እየተቀረጸ እየሄደ የጥንቱን ያስተዋወሰ ወደ ነበረበት የሚመለስ ወቅት አጫ ይመጣል በሂደት ይመጣል ማለት ነው እና ማስተማር አንዱ ነው በስርዓት ውስጥ ማስተማር ከዛም ከሃይ ስኩሊንግ ወደ ዩኒቨርሲቲም አሁን ለምሳሌኛ እኔ ኢንስቲትዩት ኦፍ ገዳ ስተዲስ ኦልሬዲ አርማ ዩኒቨርሲቲ ካፕቴናል ያ ሁሉ ራሱ በፒኤችዲ በማስተርስ ወደፊት ይሰጣል ነው ያ ከማይበረሰብ ጋርም እየሰራ ማይበረሰቡንም ወደ ትክክለኛው መስመር ያመጣ ወደ ትክክለኛው ባህል ያመጣ ወጣቱንም በዛ ውስጥ የማድረግ ነገር ይመጣል ማለት ነው ሲስተሙን ከመለሰን ስርዓቱ ይመጣል ወይም ደግሞ ባህሉ ይመጣል ወጣቶች ለምሳሌ ከእናታቸው ይቀበላሉ እናት ሀደስንቄ ነበረች ልጅ የሷ ልጅ ስታገባ ሀደስንቄ ትሆናለች በዚህ መልኩ ነው የሚተላለፈውና ስርዓቱ ካለ በስርዓቱ ያቀፋዋል እኛ ከዚህ ላነሳናቸው ጥያቄዎች እናንተ ባህሉን የምታቁ በዚህ ባህል ውስጥ የኖራችሁ በዚህ ባህል ውስጥ ያደጋችሁ በዚህ ባህል የተጠቀማችሁ ስለሆናችሁ በጣም ጥሩ ጥሩ ሐሳቦችን አስተታችኋል ይሄንን ባህል ለማሳደግም ከዚህ በኋላ ለትውልድ ለማስተላለፍም በደንብ መስራት ይጠይቃል እዚህ ጋር የሰማሁት ነገር በጣም ደስ ይላል እንግዲህ በዩኒቨርሲቲ ደረጃ ይሄንን ካሪኩለም ቀርጾ መሰጠት ተጀምሯል የአባ ገዳው እንግዲህ እዚህ ያሉ ባለሙያዎች በቀጣይም የሲቄን ባህላዊ ስርዓት ካሪኩለም ቀርጸው ማህበረሰቡ እንዲጠቀምበት የበለጠ እንዲያቀው በስርዓተ ትምርቱ እንደሚያካትቱ ተስፋ አለ ማስተማሩ አንድ ነገር ሆኖ ከዛ በላይ ግን ስርዓቱን ለማስቀጠል እዛ ጋ እናቶች እንዳሉት ልጆቻቸውን በቤት ውስጥ ማስተማሩ ነው ትልቁ ነገር ልጅ አንዲት ልጅ እድሜዋ ሲደርስ በእናቷ እየተማረች ከዛ በኋላ ደግሞ ስታገባ እሷ ራሷ ያንን ስርዓት ምታስቀጥል ትሆናለችና በየትኛውም ማህበረሰብ ውስጥ እንዲህ አይነት ባህላዊ የግጭት መፍቻ መንገዶች አሉ። እነዛ መንገዶች ናቸው ማህበረሰቡን እስከዚህ ድረስ ያቆዩት። ያው እንግዲህ ፍቅር፣ ሰላም፣ አንድነት የሚጀምረው ከቤት ነው። ሁላችንም ከቤታችን ይሄንን ጀምረነው ወደ ማህበረሰብ ወደ አካባቢ ካሳደግነው የምናመጣው ለውጥ በጣም ትልቅ ነው የሚሆነው ወደፊትና ለዛም ነው ዋና ዋና ጥቅሞቹ ምንድናቸው ስንል የነበረው ከዚህ ቀደም። ከጥቅሞቹ ባሻገር ደግሞ እንዴትስ ማስቀጠላለን ለብን እንዴትስ ወደፊት ማሻገር አለብን የሚለውንም ያነሳ ነው። ለዛ ነው አሁን ላይ እዚህም ዛም የተለያዩ አካባቢዎች ላይ የምናያቸውን ግጭቶች በጣም በቀላሉ መፍታት በጣም በቀላሉ መቋጨት የምንችለው ደግሞ በእንደዚህ አይነት ባህላዊ የግጭት አፈታት ስርዓቶች ነው። ምክንያቱም እንደዚህ አይነት የግጭት አፈታት ስርዓቶች ዘላቂ ሰላምን ነው የሚያመጡትና ምንም ቂም የለም በማህበረሰብ መካከል የሚቀር ቂም የለም። እስከመጨረሻው ድረስ ሰዎች ታርቀው ከውስጣቸው ክፋትን ከውስጣቸው የበደለም ቢሆን በደሉን አውጥቶ ተበዳይም ቢሆን ከልቡ ይቅር ብሎ የሚያልፈው በእንደዚህ አይነት ባህላዊ የግጭት አፈታት ስርዓት ነውና ሁላችንም ኃላፊነት አለብን። ይሄንን ባህላዊ የግጭት አፈታት ስርዓት ወደ ትውልድ የማሻገር ኃላፊነት አለብን። በትልቁ ልንሰራበት ይገባል። እንደ መንግስት ትኩረት ተሰጥቶ ሊሰራበት ይገባል። እንደ ማህበረሰብ ሁላችንም ትኩረት ሰጥተን ወደ ተቀጣይ ትውልድ ልናሻገረው ይገባል በሚል ነው እንግዲህ በዚህ በሳምንታዊው የማማ አፍሪካ ዝግጅታችን በተከታታይ ነው በነገራችን ላይ በተለያዩ ክልሎች እንደዚህ አይነት ሐሳቦችን ያነሳን በሁሉም ክልሎች ባህላዊ የግጭት አፈታት ስርዓቶች ምን ይመስላል የሚለውን ስናይ ነው የቆየነው። ዛሬም እዚህ ተገኝተን ይሄንን ጠቃሚ ሐሳብ አንስተናል። እዚህ ከማንሳት ባሻገር ደግሞ ተመልካቾቻችንም በየቤታቸው ሁሉም ኃላፊነት እንዳለብን አምነን እዚህ የተወያየነው በጣም ጥቂት ሰዎች ነን። ሁሉም በየቤቱ ግን ይሄን ውይይት ይከታተላልና የሁሉም ኃላፊነት እንደሆነ አምነን ልንሰራበት ይገባል ብለን ነው እኛም እዚህ ድረስ መተን እንግዲህ ይሄንን ስናደርግ የቆየነው። እንግዲህ ዝግጅታችን እስካሁን የነበረው ይሄንን ይመስል ነበር። ማማ አፍሪካ ዘወትር ሰኞ ምሽት በአርትስ ቲቪ ወደ እናንተ ይደርሳል። እናንተም ዝግጅታችን ልትከታተሉ ትችላላችሁ ማለት ነው። ይሄ ዝግጅት በመንሽ ፕሮዳክሽን ተዘጋጅቶ ወደ እናንተ የሚደርስ ዝግጅት ነው በየሳምንቱ ማለት ነው። ከዚህም ባሻገር ደግሞ ይሄንን ዝግጅት አጋር ሆኖ ወደ እናንተ እንዲደርስ ያደረገልን ዩኤስኤድ ነው። እመቤት ደመቀና ሰብሎንጌል አሰፋ ደግሞ እስካሁን አብረናችሁ የቆየን ነበር። እንግዲህ በሌላ የውይይት ሐሳብ እስከምንገናኝ ድረስ የዛሬን በዚህ ቋጭተናል። እዚህ ድረስ መጣችሁ ሐሳባችሁን ስላጋራችሁን ደግሞ እጅግ አድርገን እናመሰግናለን።